Good morning, everyone. This is Nacho. So we can start the stand-up forum. So yeah, you can share us the progress and the setup too. If there's any challenge and things like that, you can share. Yeah, we'll glorify, you can go on. Selamlar, İhsan İhsan var. እኔ እንኳ በራሴ ዳታ ሴት ነበር የሰራሁት መርጅ ሳላደርግ የሁለቶቹ ሞዴሎች የሮበርታ እና የዳይናማሪክ የምትለው ይሰራል በደንብ እንትሉ ይለያያል፣ አኪሬሲ ይለያያል እንጂ የሶስተኛው አፍሮ ምና አፍሮ ኤክስኤምኤል የሚለው ሞዴል ግን ክላሲፋየር ወይ ትንሽ ማሽና ምን እያለ በጣም ትናል እና እሱን ለመጠየቅ ነበር። ምን እያለ ምን አለኝ? ይገስታ ክላሲፋየር ዌት ሚስማች ይለኛል። ለሁለቱ ሰርቶልኛል። ኖርማሊ የሊንግ ምናምን ሚስማች የለም ሌብሊንግ ፎርማት። ኦኬ አንሚት አድርገው ሰው ለግልና ቶክኑ ነው ስማች የሚለው አይ ቲንክ አለ ክላሲፋየር ክላሲፋየር አይ ቲንክ ሌብል እናንትኑም ሚስማች አለ ነው የሚለው የሚለኝ። እኔ ደግሞ እንደውም ሶስተኛው እንትን ኦልሬዲ ለኤንኤአር ለብዙ ላንጌጆች ፋይንቲው እንዲሆነ ሞዴል ነው አምሃሪክም ጨምሮ ነው የሚለው ግን ፐርፎርማንሱ ስናየው በጣም የወረደ ነው እና ኦን ቶፕ ኦፍ ዛት ለመስራት አስበን ነው ኢንክሉድ ያደረግ ነው። እሱ ሞክሬው ነበረ ወርክድ በት ሰማሁ ሀንድል ማድረግ ይጠይቃል ቀጥታ እንትኑ ሳይሆን 128 ወር 512 አድርጌ ክላሲፋይ አድርጌው ነው ሊስቱን አንድ ሊስት አድርገን የሰጠው ወልደርፋይ እንዴት አንድ ሊስት ጠቅላላ አንዴ ነው የሰጠው ዳታ ሴትም ሰምሃው የሶስተኛው ሞዴል እንትን ይፈልጋል። አይ ቲንክ እኔ ማኔጅ ያደረግኩ በእንትን ነው ሰምሃው ግሩፕ ግሩፕ አድርገን ማን ነበር የሆነ ሰው አይ ቲንክ አስበህ ነው እንትን ሼር አድርጎታል። እንደዛ ግሩፕ ግሩፕ አድርገን እንደ ሀጊን ፌስ ዳታ ፌስ ብሬክ አድርጌ ነው ሰጠትኝ። በዛ ወይ ግን ይሰራል። ግን አንተ ሁለቱን ኢፍ ዩ ማኔጅ ቱ ፋይንድ ዩ ሁለቱን ኮምፔር አድርገህ ሪዛልት ላይ ብታቀርባቸው ዳብል ቤነት ሶስተኛው ካልሰራለ ብዙም እንትላል። ሌላ ደግሞ መጠየቅ የፈለግኩት የሁለቱ እንትን በጣም ይለያያል ሞዴሎቹ ናቸው ወይስ ሌብሊንጉ ማተር ሊያደርግ ይችላል? የሁለቱ ሪዘን አንድ አይነት እንትን ነው የተጠቀምከው? በሴም ዳታ ሴት ሌብሊንጉ የተስተካከሉ በሴም ኦኬ። ኢን ዛት ኬዝ ሜይ ቢ ሁለተኛው አይ ቲንክ የየትኛው ነው ቤተር ፐርፎርማንስ ያመጣለን? የበርት እንትን ሮበርታም የመጀመሪያው ማለት ነው ከይኔ አይማሪክ የሚለው በጣም 67% ምናምን እንትን አክሬት አክሬሲ ኦኬ ማይ ቢ ዱ ቱ ሎት ኦፍ እንትን ቤዝ ሞዴሉን የበርትን ነው ማለት ነው። በርት ስሞል እንትን ያልከው አዎ አይ ቲንክ ያኛው ኦልሬዲ ፋይንቲዮን ራስ ምናምን የሚለው እንትን ነው። አዎ ራሱ የፊት ነው። አይ ቲንክ ፎር ለኒውስ ኤንኤአር እንትን ብሏል ኦልሬዲ እና ብዙ አማሪክ ፎር አማሪክ ኒውስ ኤንኤአር አሁን እኛ ኢኮሜርስ አለ እየተጠቀሙ እንትን እያልን ያለ ነው። ፋይንቲዩን የሆነ ነው ኦልሬዲ ቢ ብዙ እንትኖች ሊሆን ይችላል። እሱ ኢፌክት ኦልሬዲ አማሪክ እንትን ያውቃል። እሱ ሰምሃው እኛ በፈለግነው ወይ እንትን ላይል ይችላል ኦልሬዲ በሌላ እንትን ከተባለ ማለት ነው።
ኦን ቶፕ ኦፍ ዛት እየጨመርን ስለሆነ ማለት ነው። እሱ ኦልሬዲ ለሌላ እንትን ብሏል። እሱ ሊሆን ይችላል ግን ዊ ካን ሲ እኔም አይ ዊል ሉክ ኢንቱ ኢት። እኔ ሶስተኛውን ሞዴል ነው እንትን ለማለት የሞከርኩት ግን የእነሱን ሪዛልቶች እንዳልከው አሁን ኮምፔር አድርጋቸው እና ሪዝኑን አንተም እንትን ኤክስፕሎር ለማድረግ ሞክር ስለ ሞዴሎቹ። Any other person? There's no, how is the progress? There is a submission day. Let me add a lot to know, fine tuning, most of you, to general, a lot to be able to know. Well, they're fine. I think, Ante, that's a data channel, more, than you on them. Yeah, role level, it's a derogia, with the data color. ሻለ ፐርፎርማንስ ሊያመጣ ይችላል። ስለዚህ ሪፖርት ምናምን አለ እንትን ካለ በዚሁ ቀጥል። ኢፍ ዩ ሃቭ ታይም ግን ሳምሃው ትንሽ ዳታውን ሁሉንም ባይሆን ለመጨመር ሞክረህ ደግሞ ሞክረው። ያው ብዙ ታይም ስለማይፈራ ኦልሬዲ ፓይፕላይኑን ስላልከው ዳታውን ማብዛት እንትን አይሆንም። እንደዛም ብታየው ደስ ይለኛል ኢፍ ዩ ሃቭ ታይም። ፎልደር ፋይል what about the other progress? How is the project going? ማውራት ማስችሉ ማለት ትችላለህ፣ መጣፍም ትችላላችሁ። እንዴት ነው ሶፋር ኤኒ ብሎከር ስፔሻሊ ፋይናላይዝ ለማድረግ ፋይን ቲዩን ስታደርጉ የጂፒዩ እንደ ትላንቱ ኦር ኤኒ እያስቸገራችሁ ያላችሁ ነገር አለ? Anyone, the blocker or any progress share ማድረግ የሚፈልግ ካለ you can either write or you can open your mic and speak. Set on sharing the level data from other group or it's mandatory to you. Oliat and ሁሉ ነበረ መርጅ ሲያደርገው የሁላችሁንም ሶፋር እንትን ያለውም በጣም ብዙ ሊሆነው እና ኮላቡ ለማድረግ ትንሽ ከብሎ ነበር እና ስፔሻሊ ኳሊቲ ሌቭል የተደረጉ በደንብ አስማሽ አስዊከን ብትጨምር አስማሽ አስዊከን ማለት ትችላለህ ብትጨምሩ እና ያው ሞዴሉን ጥሩ ፐርፎርማንስ እንዲኖረው ነው። ያ ኳሊቲ ሹ ይኖራል ኢፍ ዩ ጀስት እንትን ጎ ስሩ ስክሮል እያደረግ ጀስት አይተህ እንትን ከሆነ ተወው ነው የተወሰነ እንትን ያላቸውን ተጠቀሟቸው። ያው አፍተር ኦል የሁላችሁንም የፈለግ ነው ፎር ደ ሞዴሉም ጥሩ ፐርፎርም እንዲያደርግ ነው። ስለዚህ እሱን ባያዝ የሚያደርግ ነገር ባንጨምር ጥሩ ነው። እሱን የሆነ ያው እንትን ለማድረግ ይመቻል ስኪም ስታደርገው እንትን ካላለ ተሆና ሌሎችም የተወሰኑ እንትኖችን መርጅ ለማድረግ እና እንትን ለማድረግ ሞክሩ። ጀምራችኋል ላይ ነው ሁላችሁም እና አር ዩ ትራይንግ ቱ ፋይን ቱን ኦል ደ ሞዴልስ ወይስ ኳሊቲ የሞዴሉን ኳሊቲ ቾክ ካረጋችሁ በኋላ ነው ላይክ ዩ ዲሳይድድ ቱ ፋይን ቱን አንዱ ሞዴል? ፕሮባብሊ ደ ሰከንድ ዋን ነው አሁን ድንገት አንቶሊን ሰለ ዊች ሞዴል አር ዩ ትራይንግ ቱ ዩዝ ነው ከሶስቱ ፋይንቱ ለማድረግ የሞከሩ ያሉት አንዱ ነው አይደለ? አይ ቲንክ ወልደሩ ፋይል ባለው ሁለቱን ሞክሮታል ግን አንዱን ሞክራችሁ የእሱን ሞዴል ፐርፎርማንስ እንትን ለማድረግ መስራት ይቻላል ማለት ታይም ካለ ነው ኮምፔር ለማድረግ እንጂ ጀስት የአንዱን ኦፕሽን የሰጠናችሁ እዛ ጋር ሁሉንም ልትሞክሩ አይደለ? ሜይ ቢ እንትን ላይክ ሞዴሎቹን ከቢፎር ፋይን ቱኒንግ ሁሉንም ሶስቱ ሜይ ቢ መሞከር ይችላሉ። ሶ ላይክ ቢፎር ፋይን ቱኒንግ
በደንብ ፐርፎርም ያደረገው ሞዴል ዴን ፋይንቱን ማድረግ ነው የሚቀለው። ራደር ታን ፋይንቱን አድርጎ ኢቫሉዌት ከማድረግ ሶስቱ ነው ቢፎር ፋይንቱኒንግ ኢቫሉዌት እናድርጋቸው አማርኛ ዳታ ላይ። ሶ ቤስት ፐርፎርመር ፋይንቱን ብናደርገው ይሻላል ለማለት ነው። ሴቭን ቤታር አሪፍ አፕሮች ነው። እንደውም የሆነ ኢንፈር ማድረግ ትችላላችሁ የሰሩትን ኦር አማሪካ ፐብሊክንም አይታችሁ አንዱን ይዛችሁ መስራት ይቻላል። ዊ ዲድ ፋይን ቲዩን ኦን አወር ዳታ ሴት ዩዚንግ ዘ ስሪ ሞዴል። ኦኬ ኦኬ። ጀስት እንደምታውቁት ፋይን ቲዩን ማድረግ አንድ ፓይፕላይን ከሰራችሁት ስናታትተን ከዛ ጀስት የሞዴሉን ግን ፐርፎርማንሱን አሁን ኢሚያር እንትን ሀውዘ ስትጠቀሙት እየለየ ነው። አሁን ለምሳሌ አዲስ እንትን ብትሰጡት ኦር ሳምቲንግ ሌብል ያደርጋችኋል፣ ኤሚያሮቹን ይለያችኋል። እነዛን ዳስ ግሬት ሊያድ እየሰራችሁ ያላችሁ ግን አንዱን ደግሞ እንትን በሉና ሰምሃው ሪፋይን ማድረግ ጥሩ። ወራ ወደ አዘርስ ግን ሞክራችሁታል ወለት እንትን ለማድረግ ይህኒክ የሆነ ቻናል ሰርታችሁ ይለያል። ምን ያክል ልዩነት አላችሁ ሶስቱ ሞዴሎች ኢናኪሬሲ ነው? ኢትስ ቬሪ ናይስ ሶስቱንም ፋይንቱን ማድረግ ወልያድ ሆነ ኮንሱም እንዳያደረግ ነገር ይህ ነው። ሶ ላልጀመሩ ሰዎች ቤስት አፕሮች በሚለው ግን ኦልያድ ሜይ ቢ ኢፍ ዩ ካን ቴል አስ ዘ ፐርፎርማንስ ሶስቱንም ካረክ አይቀር ያ ፋይንቲኒ ገና ልጀምር ያሰባችሁት ስቲል ሀቭ ታይም። አንዱ ሞዴል መርጣችሁ ትላንት ኬሮድ ያሳያችሁ ራሱ ሙሉ ፓይፕላይን እሱ ራሱ ይሰራል። ጀስት ዳታ ሴት ብቻ ቀያራችሁ እና ጀስት ዩ ዶንት ሀቭ ቱ ሶስቱንም ሳይሆን እንደ ኦፕሽን ነው እነዚያ ያቀረብ እንትን ያሉላችሁ ሰው ዩ ካን ትራይ ኦልያድ እንደሚንታይም የአኪሬሲ የትኛው የፐርፎርማንሳቸውን ልዩነት ሼር ብታደርገው ኢፍ ዩ ሃቭ ዘ ዳታ ኦን ሃንድ። ዋት አባውት አዘርስ ቅድስት ሃው ኢዝ ዘ ፕሮጀክት ጎይንግ ኦር ጌታ ሆን አማኑኤል ሺ ካን ስፒክ ዩ ካን ራይት እንደ ኦልያድ ኤክሴል መርታ ጎት ሀዝ ማች በተር ኪዌሲ ሆን ኮምፔርት ዊስታል። ኦኬ ኦኬ ግሬት። ዋት አባውት አዘርስ ሀው ኢዝ ዘ ፕሮጀክት ጎይንግ ጀስት ያላችሁበትን ነገሩ። ኦኬ ሆል ኒው እንትን ነው ይሄ ሚክ የሞከር ነው እና ሀው ኢዝ ዘ ኤክስፔሪንስ ሀው ኢዝ ኢት ጎይንግ የሚለውን ጀስት ዩ ካን ሼር። ኤኒ ብሎከር ደግሞ ፋይን ቲዩን ለማድረግ ስትሞክሩ ኦር ስቲል ሌብሊንግም እንትን ስትሉ ምናምን ካለ ዊ ካን ዲስከስ ኢት ሂር። አም ትራይንግ ኦን በርት። ኦኬ ግሬት። ዮሴፍ ሀው ኢዝ ኢት ጎይንግ? አዎ አሪፍ እየሄደ ነው። እንትን ሁለቱን ሞዴል ፋይንቱን ለማድረግ ሞክር ያለው በእንትን የሞከር ነው ጀስት በትንሽ ዳታ ነው የሞከር ነው ጀስት ይሰራ ላይ ሰራ የሚለውን ሪዛልቱ አሪፍ ሆነ እና አሁን ወደ እንትን እየሄድኩኝ ነው። ሎድ እያደረገ ነው እንትኑ ሙሉ ዳታውን። ቅድም ኦልያድ የሚያነሳው ካሉት ዳታዎች እንዳለ እንምረጥ ምናምን የሚለውም ነበር እና ዳታዎቹንም እንትን እያደረግኩኝ ነበረ። መረጬ ክሊን ለማድረግ ሞክር ያሉ ትንሽ የሆነ ያህሎቹንም ክሊን ለማድረግ ሞከርኩኝ። አሁን ወደ እሱ እንትን ለማድረግ እንትን ፋይንቱን ለማድረግ እንትን እያልኩኝ ነው። እሱ ጋር ያለን እንግዲህ ስክሪት አሪፍ አፕሮች ነው። ፓይፕላይን እስከሰራችሁ በኋላ ወርኪንግ እንትን ካለ ጀስት ዳታ ሴቱ መቀየር ብዙ እንትን አይልም። ስክሪት ቴንክ ዩ ዮሴፍ። ዋት አባውት ዘ አዘርስ ነብዩ? ዲፋን ራይት መውጣት የማትችሉ ስራ ላይ ያላችሁ እና ሶ
እዚህ ጋር እንትን ለማለት ለመጨመር አሁን ፋይንቲን ስናደርገው አሪፍ እንትን ከመጣልን በአንድ ኢፖክ ብቻ አሪፍ እንትን ከመጣልን ግድ ጨምረን የበለጠ ፋይንቲን ማድረግ አለብን። ስለ ጀስት በአንዱ ብቻ አሪፍ ከሆነ ሌላ ረጅም ሰዓት መፍጀቱ ምንድን ነው ብዬ ነው። አንድ ይበቃሉ ለማለት ኢፖክን ነው። አዋ አርሊ ስቶፒንግ የሚል እንትን አለው ፓራም ላይ አሹር ሴታፕ ስናደርግ በፊት እንትን ምንድን ነው አሁን ለምሳሌ ከዛ የሚሻል ከሆነ ኢትስ ኦኬ፣ እንትን ካልሆነ ግን የምትፈልገውን እንትን ካገኘ ኦር ከዛ እየተሻሻለ ካልሆነ ግን ሳይጨርስ እንትኑ ማስቆም የሚቻልበት ፓራሜትር አለ። ትሬኒንግ አርግ ላይ አርሊ ስቶፒንግ መሰለኝ የሚለው ዩ ካን ቼክ ኢት። ኦኬ ቲንክ ኦኬ ሶ ጋይስ ኦኬ ማኑኤል አመርጅድ ኦል ዘ ጌታውን ይከን ኮንቲኒ ኦኬ። ሰላም ናችሁ? ሰላም ነው አለን። እኔም ፕሮግረስ መጀመሪያ ከትናንትና ዳታዎችን መርጅ ለማድረግ ሞክረናል። እኛ ግሩፕ ጋር መርጅ ስናደርገው ትልቅ ቻለንጅ ነበር ያጋጠመን። ማለት አብዛኛው የተባለው ነገር ብዙም በትክክል ሌቭል ያልተደረገ ዳታዎችን ያገኘ ነው። አንዳንድ ላይ ፎን ነምበሮች ሁሉ እንደነ ፕሮዳክት ሌቭል የተደረጉ አሉ። እንዲሁም ቶክኖ ራሱ አይደንቲፋይ ሳይደረግ ሌቭሉ እና ቶክኖ አይደንቲፋይ ሳይደረግ ያገኘው ዳታ ሁሉ አለ። እሱን መርጅ ካደረግን በኋላ ወደ እስከ ትናንት ማታ ያለውን ዳታዎች ነው መርጅ ያደረኩኝ። ወደ 14 ፋይል ዛሬ የተላከውን መርጅ ያደረግን ነበር። ከዛ 1.6 ምናምን ሚሊዮን የሚሆኑ ወርዶ ቶክኖች ነበር ያገኘ ነው። ከዛ ውስጥ ምንድነው ያደርግ ነው አንዳንዴ ፕራይስ ለምሳሌ ቢ ፕራይስ እና አይ ፕራይስ ሲባል ፕራይስ የሚለውን በስሞል ይጻፋል። እነዚህ ቻለንጅ ያደረጉ እነዚህኞችን ወደ አፐር ኬዝ አውቶማቲካሊ እንዲቀየር ፕሪፕሮሲንግ ሰራንበት ዶት ኮናል ፋይሉ ጋር ፕሪፕሮስ እናደረግ ነው። ሁለተኛ ደግሞ ሌብሎችን እኛ የምንፈልጋቸው ሌብሎች አሳይን አደረግና ከእነዚህ ውጭ ያሉት ከሆነ አውቶማቲካሊ ኦ ፊል እንዲያደርጋቸው ነው ወይም ሪፕሌስ እንዲያደርግ ያደረግ ነው። ዜን ይሄን አድርገ ምንድን ነው ወደ ፋይን ቱኒንግ መጥተናል። እዚህ ጋር ሶስቶችን ሞዴል በሶስት ኢፖክ ነው የሞከር ነው። እኔ ትክክል ይሁን አይሆን አላውቅም። አክሩሲ 99 እና 98 አሁን የመጣልኝ ለምሳሌ የሮበርታ 99 ነው አክሩሲ የመጣው በሶስት ኢፖክ የሞከር ነው። ኦልሞስት ሪኮል እና ፕሪሲሽኑ ራሱ ያን ያህል እንትን ያህል አይደለም። ኦቨርፊት አድርጓን ላለማለት ራሱ 86 88 አካባቢ የመጣ ስለሆነ ሞዴል ጥሩ ነው የሚመስለው እንደዛ ሲሆን እንደውም አንዱ ላይ ፕሪሲሽኑ 92 ሪኮሉ 94 አመጥቷል። አኪሬሲ 99.6 ነው ሲመጣ ማለት ነው። ዜን ወደ ዲስትልበርቲን ባዩ ደግሞ 98 ነው አኪሬሲ ይመጣልን። እዚህ ጋር ግን ሪኮሉ 49 ነው። ሶ ይሄ አሁን 49 እና ኤፍ ዋን ስኮሩ 58 ነው ሊድ የሚያደርገው ወደ ኦቨርፊት ሊያደርግ ይችላል ማለት ነው። ምክንያቱም አፕሮች ማድረግ አለበት አኪሬሲ እና ሪኮሉ መቃረብ አለበት ይመስለኛል። እንደዚህ ሞዴሉ ትክክል ፐርፎርም አድርጓል ማለት ዜን ወደ ሶስተኛው ሞዴል ጋር ስንመጣ 98 እኔ ሁለቶች ዘሴም ና ኦልሞስት እንትናቸው ማለት ነው ፐርፎርም ያደረጉልን። የመጀመሪያው ግን አሪፍ ነው 99 አኪሬሲ የመጣው ሪኮል ና ፕሪሲሽን ፎን ስኮሩ እነዚህ 88 86 አምናቸው እነሱ ሶ ይሄን ሞክረናል። እስከ ያለው ነገር ግን ቻለንጅ ያደረገ ምንድን ነው ቶክናይዝ መጀመሪያ ሌቭል ያደራረጉ ነው ማለት ነው። ኔም ኢንትሪ ሪኮግኒሽን ላይ በትክክል እንግሊዝኛ ወርድ ሁሉ ያለው አለ እሱ ነው የሚሆንት ያለ ማለት ኖርማልኛ ስንሰራ ያው የሰራናት ነገር ትንሽ ልትሆን ትችላለች እና አኪሬሲው ሜይ ቢ እንትን ሊያደርግ ይችላል እንጂ አማርኛ ወርዶችን የአማርኛ እነዚህ ስርዓተ ነጥቦች አሉ እነሱ ሁሉ ሪጀክት አድርገናል። ኢሜል ምንም ሁሉ የለም ነገ እንደዚ ስፔሻል ካራክተሮች ሁሉ ሪሙቭ አድርገን በአማርኛ ቴክስቶች ብቻ ነው ሌብል ያደረግ ነው። ግን ዳታው ጋር ስንገባ ግን በተለይ አንድ ዳታ ሄደሆን የማንደ አላውቅም ብዙ ቶክኖች በእንትን ተደርገው ማለት ኖርማሊ እንደ ሴንቴንስ ነው የተቀመጠ ምንትኖች አሉ ሌቭል ማድረግ እሱን ሪጀክት ያደረግ ነው። ኖርማሊ በፕሪፕሮስ ስናደረግ እንዴት ሌቭሎችን ፓክ ማድረግ የማይችል ከሆነ ሌብል እና ቶክን አድርጎ ማድረግ ከሆነ ሪጀክት እንዲያደርግ ነው ያደረግ ነው። እንደዛ አድርገን ነው የሞከር ነው ያለው ነገር ይህን የሞከር ነው። አሁን ደግሞ ኢንተርፕሬታቢሊቲ ላይ ወደዛ እየሞከር ነው እስከዛ ስክሪፕት አሁን ጥሩ አኪሬሲ ነው። ኦቨርፊቲንግ ፕሮብለም ሊኖር ይችላል እንዳልከው። ግን እስቲ እንትን ቴሌግራም ላይ ኦር የሆነ ዴታ እየሰጣችሁ ደግሞ ለመጠቀምም ሞክሩ። እንትኑ ሞዴሉ ማለት ነው ሎድ አድርጋችሁት ሀው ኢዝ ኢት ሌብል እነዚህን ታጎች ይለያሉ የሚለውን
that way and step you know you are a true progress one. Thank you for sharing your progress. ቴክስቱን ነው ኮፒ እናደርገው ወይስ ቻናሉን ሰጥተን ነው የምንሞክረው? ቻናል you can just እንደ አንድ እንትና ፓስ አድርገህ መሞከር ይቻላል። ቻናል ያው ኤቪዲስ ነው የሆነ ቴክስት አንድ ሜሴጅ ብትሰጠው አሁን ፐርፐዙ ምንድነው? ሜሴጆች ፖስት ይደረጉ ከነዛ ውስጥ እነዛን ኤክስትራክት ማድረግ አይደለ ፋይናል እንትናቸው? አዎ ስለዚህ ከነዛ ከቴክስቶች ውስጥ ፕሮዳክት ፕራይስ እና እንትና ሎኬሽኑን አትሊስት ሌብል ካደረገው that will be great. ኦኬ እሱን ሞክራለሁ ነው እሱን ሞክረው that's a good በቃ አሁን ባለው ምን ተንክ ቲንክ አፍተር ኦን ኦንላይን ዘ ሌቭል ኢንዴክስ አውት ኦፍ ሬንጅ ዮሴፍ ዳሳር ነው ሞዴሉ ቀደም እንት ስለተመሳሳይ ሰፍ ዘውዱ the files I think let me check again I think it's already shared checking the fine tuning Yeah, fine tuning. You can on the shared yourself, on the shared drive while the fine tuning clamp in the carrier as I get. So you can use that as starting point. Index again. And the third list corner, of course, fit maragika dawal, so that's the break la marag mocker breakdown. Or specifically, irarum, the marginal, we can work it together. What about the others? Do you have any blocker you want to mention here? Any error persist the other regal? Or is it going well? In that case, you can give us some reaction if you can talk all right. So we can end the session here. If the progress is, if the project is going well, we can, you know, reaction. Then now we can give you the time to work. We can end the session here. Yosef, Anta, Felora, Lelu, Chacha. What about the others? You can give us reaction, or you can write, or you can just open your mic and talk. If it's going so, it's going good, and you don't have any blockers so far. Okay. Ready, I think we can end the session here, Ready. Okay, sure. Okay. Have a nice day, guys. Bye.